ኦሬዲ ተስፋይ እሱ ላይ ስላረኩ በቃ ምንም ነገር ሂል ማይታይ ኑሮ የራሱ ያስጠላል። በመሰረቱ በጣም ብዙ ነገር ፈጣን ነው ነገር ማለት ያፈጣን ትንሽ ከእግሉ ውጪ ያለው ነገር ተፈጥቷል። አብዛኛው ሰው ትምህርት ላይ ነው ስራ አለ። ኢሜል አካባቢ ኢሜል ያደረግነው አውቶ ሪፕላይ ነው። አውቶማቲክ ሪፕላይ ሰጣል። ከዛ ውጪ አንተን መልእክት አይቶ መርምሮ የተሰጠ ምላሽ የለም። አውቶ ሪፕላይ አውቶማቲክ ሪፕላይ ነው በቃ። ኑሮ ላይ ራሱ በጣም ትልቅ ቀውስ ነው ያለው ማለት የነገር ከበጣ በኋላ እነዚህ ዜጎች የ2021 የብዛህነት ቪዛ ወይንም ዲቪ ደርሷቸው ወደ አሜሪካ ለመሄድ በጉጉት የሚጠባበቁ ናቸው። የአሜሪካ መንግስት በየአመቱ ለታዳጊ ሀገራት ዜጎች የብዛህነት ቪዛ ወይንም ዲቪ ሎተሪ በማዘጋጀት ወደ ሀገሪቱ ሄደው በተለያዩ የስራ መስኮች ላይ እንዲሰማሩ እንደሚያደርግ ይታወቃል። በኢትዮጵያም በየአመቱ ከ3000 በላይ ዜጎች ይህንን ዕድል አግኝተው ወደ አሜሪካ የተለያዩ ግዛቶች በመሄድ ራሳቸውንና ሀገራቸውን የሚቀይሩ በርካቶች ናቸው። ታዲያ በ2021 የዲቪ ፕሮግራም ድለኛ የሆኑ ኢትዮጵያውያን ዜጎች በአዲስ አበባ የሚገኘው የአሜሪካ ኤምባሲ የጉዞ ሰነዳቸውን እየሰጣቸው አለመሆኑን ቅሬታቸውን ለኢትዮኤፍኤም እንዲናገራሉ። ዲቪ ተመራጮች ነን፣ አሸናፊዎች ነን። ነገር ግን ኤምባሲው ኮቪድ ምክንያት በማድረግ ስራ እየሰራ አይደለም። ነገር ግን የሌላ ቪዛ አይነት ካታጎሪዎችን የእጮኝነት ቪዛ፣ ተማሪዎች ቪዛ፣ በእድሜ መግፋት የሚሰጡ ቪዛዎችን ያስተናግዳል ይገኛል። ሌላም አይነት ኢሚግራንት ቪዛዎችን ያስተናግዳል። ኦክቶበር መጀመሪያ ነበረበት ኢንተርቪው ማርች ላይ ነው ኤፕሪል ላይ ነው።